ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በሸዋ አጣየን ካራቆሬና በአካባቢው የጽንፈኛ የሆኑ ኦነጋውያን ታጥቀው እየፈጸሙት ያለው ጥቃት ዛሬም ተጠናክሮ መቀጠሉን የሚያሳይ መረጃ ደርሶናል። እንደሚታወቀው ሚያዚያ 6 ቀን 2013 ዓ.ም ከምሽቱ 4 ሰዓት ተኩል ገደማ ጀምሮም ወደ አጣየ ከተማ በተከታታይ ከባድ መሳሪያዎችን ወይም የጅምላ የቡድን መሳሪያዎችን ሲተኩሱ ማምሸታቸው ይታወቃል። ይህን ተከትሎም በአካባቢው ያሉ የጸጥታ አካላት ያው ለመከላከል ሙከራ ማድረጋቸው የሚታወስ ነው። የአጣየ ከተማ ነዋሪዎችም እየለቀቁ ወደ ገጠር ወጣ ብለው መቆየታቸው ይታወቃል። ነገር ግን በማግስቱ ደግሞ ያለው የመከላከያ ሰራዊትና የአማራ ልዩ ኃይል ፌዴራል ፖሊስ የማረጋጋት ስራ እየሰራ ነው በሚል ወደ ጫካ የገባው የአጣየ ከተማ ነዋሪ እንደገና እንዲመለስ የሚደረግበት ሂደት እንደነበረም ያው ከአካባቢው የደረሰ መረጃ አመልክቷል። በካራቆሬም እንደዚሁ በተመሳሳይ ትናንትና ሁለት ያው ጥቃት ፈጽመው አንድ ሰው ገለዋል፣ ሁለት ማቁሰላቸው ይታወቃል። የሟቾቹን ቁጥር ያው በትክክል ማወቅ አይቻልም፣ ምክንያቱም ያው ከዚህ በላይ ሊያሻቅብ እንደሚችል ነው የሚያሳየው። አጣየ ከተማና በዙሪያው ደግሞ ብዙ ነገር ተሰርቷል። በተለይ መንገድ ላይ ጠብቀው አሽከርካሪዎች ላይ አባዱላ በሚያሽከረክሩ ወንድሞች ላይ ጥቃት ፈጽመዋል። ሶስት መገደላቸውን የሚያሳይ መረጃም በትናንትና ሁለት የአማራ ሚዲያ ማዕከል ማጋራቱ ይታወቃል። ይህ እንዳለም ዛሬ ደግሞ ሚያዚያ 8 ቀን 2013 ዓ.ም ከጠዋቱ 2 ሰዓት ተኩል ገደማ ጀምሮም ይሄው አጣየን ከተማን ከበው በጣም በተደራጀ መንገድ የቡድን መሳሪያዎችን ሁሉ በመጠቀም ጥቃት እየፈጸሙ ነው ያሉት። የአጣየ ከተማ ነዋሪዎች ከአካባቢው እየወጡ እየሸሹ መሆናቸውን የሚያሳይ መረጃ ነው እየደረሰን ያለው። ነገሩ ትንሽ ከበድ ብሏል። በርካታ የሚሆኑ ቤቶች እየወደሙ ነው፣ ሀብት ንብረት እየወደመን ያለው። ከርቀት ሆኖ መትረየስ የሚተኩሱት እንዳሉ ሆኖ ውስጥ ለውስጥ ደግሞ በሶስት አራት አቅጣጫ ሾልከው እየገቡ በክላሽ በርካታ የሚሆኑ ሰዎችን እየጎዱ መሆናቸውን የሚያሳይ መረጃ ነው እየደረሰን ያለው። የአጣየ ከተማ ነዋሪ በአብዛኛው እየወጣ ነው እየሸሸ ነው ያለው የሚል ነገር ነው። እንግዲህ አካባቢ ላይ ያለው የመከላከያ ሰራዊት የፌዴራል ፖሊስና ልዩ ኃይሉ ለመከላከል ጥረት እያደረገ እንደሆነም አንዳንድ ቦታዎች ላይም እያጠቃ መሆኑን የሚያሳይ መረጃ ነው እየደረሰን ያለው። ይህም በተመለከተ ከዛው ከአጣየ ከተማ ነዋሪ ከሆኑት መካከል አንደኛውም በቀጥታ የስልክ መስመራችን አግኝተናል። እንድትከታተሉን በአክብሮት እንጠይቃለን። እኔ አባይ ዞዶ አብዳችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ? ደህና ነን፣ በጣም እናመሰግናለን ፈቃደኛ ስለሆናችሁ። እስኪም ሸዋ አጣየና አካባቢው ላይ እየሆነ ያለውን ነገር ለአድማጭ ተመልካቾቻችን አጋሩ። እሺ፣ አመሰግናለሁ። በአጣየ ላይ እና በካራቆሬ በተለያዩ ከተሞች ላይ እየተደረገ ያለው በጣም ከባድ አሰቃቂ ግድያና በጣም ያስገላ በቃ መከላከያና ልዩ ኃይል ተባብረው እንትን ቢሉ ሊችሉት ያልቻለ በጣም ከባድ አደጋ ነው እየደረሰ ያለው እና በጣም ከባድ በቃ የሰው ሕይወት እየተቀጠፈ ነው። ህዝቡ አሁን ንብረቱን ሁሉ ነገር ጥሎ እየተቃጠለበት ነው። እዛ ሸሽቶ ወደ ሩቅ ቦታ ወደ ገጠሩ ይገኛል። አሁንም ተኩሱ እንደቀጠለ ነው። በጣም ያስጠላ ነው የሆነው። እሺ፣ እስኪ ንገሩን፣ በደንብ አብራሩልን። ከስንት ሰዓት ጀምሮ ነው ተኩሱ አጣየ አካባቢና ወደ ካራቆሬ መስመር ያለውን ነገር መንገዱን ሁሉ መዘጋጋቱን የሰማ ነው። ከአዲስ አበባ ወደ ደሴ የሚወስደው መንገድ በሙሉ መዘጋቱን የሚያሳይ መረጃን የደረሰን። በትናንትና ሁለትም ያው ጥቃት ፈጽመዋል በአባዱላ ሹፌሮች ላይ ማለት ነው። ትናንትና ሌሊት 7 ሰዓት 6 ሰዓት አካባቢ ሰዎችን ገለዋል። ይሄን ተከትሎም መንገድ ተዘጋግቷል ነው የሚሉን። እስኪ ያለውን ነገር በግልጽ አስረዱን። በተለይ ዛሬ ሚያዚያ 8 ቀን 2013 ዓ.ም እየሆነ ያለውን ነገር እስኪ ገለጽ አድርጉልን። ዛሬ እየተደረገ ያለው ከጠዋቱ በሁለት ሰዓት ጀምሮ ነው። ሁለት ሰዓት ላይ ገብተው ጥይት በመተኮስ የእኛን እንትኑን አማራ ክልል እንትኑን ህዝቡን ተመለሱ ወደዛ ሸሹ በማለት ያው መከላከያና ልዩ ኃይሎች ያው ጥበቃ በማድረግ እያሉ ሳለ አልቻሉም። ብቻ የመንግስት ልጅ ያለበት ነው የሚመስለው። በጣም ከባድ ነው። ከባድ በቃ በጣም በሚያስጠላ ሁኔታ በቃ መትረየስ በተለያየ በቃ ዙሪያውን ከበው ድፍደፋ እያደረጉ ነው። ውስጥ ላይ ጀሌው ክላሽ በመያዝ ደረቅ መሳሪያዎች ሰው እየታረደ መኪኖች እየተቃጠሉ ነው ያሉት። የደሴ ወደ ደሴ የሚያልፈውን ወደ አዲስ አበባ የሚሄድ መኪና አንድም የለም። ካገኙም እያቃጠሉ ነው ያሉት። ስለዚህ ተዘግቷል ማለት ነው መንገዱ አጠቃላይ? አዎ፣ መንገዱ ዝግ ነው። አንድ ሰው የሚያልፍ የለም፣ ዝግ ነው በቃ። ካገኙ የተገኙት እየተቃጠሉ መኪኖች አሉ።
እስኪ ንገሩን አጣየ ከተማ ነዋሪ ስለሆናችሁ እናንተም ንገሩን እስኪ አጣየ ከተማ የት የት አካባቢ ነው አሁን በዋናነት እንደዚህ አይነት የተደራጀ ጥቃት የከፈቱት እነዚህ ጽንፈኛ ወገኖች የሚባሉትና በመንግስት አካላትም ጭምር ይደገፋሉ የሚል ነገር አንስታችሁልናል ካሁን ቀደም የሚታወስ ነው መጋቢት 10 እና 11 ከዛም ለተካታይ ለሳምንት ይሃል የተፈጸመው ወልቂት ይታወቃል አጣየ ማጀቴ መስመርና ወደ ሰንበት የዙራው የሆነው ነገር የሚታወቅ ነው አሁንም ቢሆን የተፈጸመው ነገር የት የት አካባቢ ነው እስኪ ቦታውን ንገሩ ቦታው አንደኛው በቆሮ የሚባል አለ በታች በኩል በሰንበቴ የሚነዱ ሰንበቴ የኦሮሚያ ዞን ናት እንትን ማለት በልዩ ዞን ውስጥ የሚመጡት አንዳቅጣጫ አንድ ደግሞ ጃራዋታ የሚባል አለ አንድ በአልማ የሚባል እና በዛ አካባቢ ነው በአራት አቅጣጫ በመግባት መትረጊቶችን በማጥመድ ስጠፋ ላይ ናቸው ያሉት። አሁን የተቃጠለውን በተመለከተ እስኪ ንገሩን የተቃጠለም ሰዎች እየተገደሉ እንደሆነ ነው የሰማ ነው ግን ማን ማን ነው የሚለው በትክክል ማወቅ አልተቻለም እስኪ እየተገደሉ እንዳሉ ሰምተናል ቤቶቹም እየተቃጠሉ ነው የሚል ነገር አለና አስተዳደሩ አካባቢ ቃጠሎ ተነስተው አንድ አዎ አስተዳደሩን አሁን ላይ አያይዘውታል ተቃጥሏል አሁን በቅርብ ሰዓት ነው ሌላ የግለሰብ ቤቶች በዛ ተይዘው ነው በቃ ከተማው ሲጀምር ጥሱም ራሱ አስተጋም በቃ በቤንዚን ነው የሚያያይዙት ቤንዚን ይረጡበታል እና በአብሪ ጥይቶች ምናምን እየተኮሱ እያያዙት ነው ያሉት በጣም ከባድ ነው በቃ በምንም እኛ የቦታ ግጭት አይመስልም ይሄ በቃ የመንግስት እጅ ያለበት ነው የሚመስለው የሆነ የዲሽቃ ድምፅ ራቅ ብሎ ይሰማናል ማን እንደሚተኩስም አይታወቅም በጣም አሁን ራሱ በጣም እኔ እዛው ነው አካባቢ ያለሁት በጣም እየተኮሰ ነው አሁን የድሽቃ ድምፅ ይሰማኛል መግቢያውን መውጫውን በቃ የሚያሳያቸው ግለሰብ አለ እኔ እንደ በአጠቃላይ የጁንታው እና ይሄ በጣም ጽንፈኛ ቡድን ያለበት አካል ነው ያለው እኔ በጣም የሚያስጠላ ነው በቃ የሆነ ያለው ነገር እንግዲህ የብሔር ወይም የብሔር መልክ ለማሳዝ ሊፈልጉ ይችሉ ይሆናል ግን ደግሞ ይሄ ይታወቃል ማንንም እንደማይቀበለው ዋና አላማቸውና ፍላጎታቸው ተደራጅተው በየአካባቢው ተዘርተው ሲንቀሳቀሱ እንደቆዩ ይታወቃል አሁን ቀደምኮ ያ የጅምላ ጭፍጨፋ ያለቀው በመቶዎች የሚቆጠሩ የአጣየም የማጀቴና በአጠቃላይ በሰንበቴና በዙሪያው ያለቀውኮ ይሄም የተደራጀ አካል ነው እንዲያውም የመንግስት አካል አለበት መኪና ሁሉ በተሽከርካሪ የተዘዋወረ የተንቀሳቀሰ ነው ጨፍጨፋውን እየፈጸመ ያለ የሚል ቅሬታ ባለፈውም ተነስተዋል እኮ ይሄ ተነስተዋል አሁን የተለየ ሆነ የጎሳ ወይም የብሔር መልክ ሊይዝ የሚችልበት ምንም አይነት ታምር የለም ምንም አይነት ምክንያት የለም ምክንያቱም የደረሰን ያለው የሚያመለክተው እየተሳደደ ያለው የአማራ ተወላጆችን ነው ለይቶ ጽንፈኛ ጫፍ የረገጠ ሌላ አላማና ፍላጎት ያለው ቡድን ነው እየሰራ ያለ የሚል ነገር ነው ካሁን ቀደምም ያነጋገርናቸው ምንጮች ያረጋገጡልን እሱ ነው አሁን ቤቶች እየወደሙ ነው ሰዎችም እየተጠቁ ነው በአብዛኛው እየወጣ ነው የሚል ነገር ደግሞ አንስታችሁላል አሁን ያጣየ ከተማ ነዋሪ በሙሉ እየለቀቀ ነው ማለት እንችላለን አካባቢውን አዎ አንድ ሰው ማይገኝም እዛ ከተማ ውስጥ አሁን በመፈረቱ አንድም ሰው የለም በቃ ለቆ ወጣ ንብረት አለም ያው እየተቃጠለባቸው ነው እዛው አንድ ነገር የያዘ የለም ሁሉም ባዶ እጁን ያው ነፍሱን እያወጣ ነው ያለው ምን ማለት ይችላል አሁን እነዚህ አካላት አላማና ፍላጎት ምንድነው ማለት ይችላልላችሁ ይሆን ያለው ነገር ያው ውድመት ነው አይደለ ሰዎችን የለዩ ማነትን እየቆጠሩ መጨፍጨፍ ነው መጨረሻቸው ምንድነው ፍላጎታቸውስ እንደው ግልጽ ነው ይታወቅ ነገር አለው ምንም በቃ አሁን የሚታወቅ ነገር በቃ ለኔ የሚታወቅ ነገር የሚመስለኝ ያው የአማራ ህዝብና ክርስቲያንን ማጥፋት ነው በቃ የሚመስለኝ የቦታው አማራን ሳይደኝ አማራን ነው ማጣጣል ነው አሁንም የተያዙ ልጆች እየተቃጠሉብን ያሉት በጣም በሚያስጠላ ሁኔታ ቤንዚን እያስተፈከፉ እያቃጠሏቸው ነው ግድታቸውን እስከ መስለብ ድረስ አለ በህይወቴ አይቼው ማላውቅ እንትን ነው እየተፈጠረ ያለው እንደዚህ አይነት ጥቃት የተፈጸመበት ቦታ እንዳለ አረጋግጣችኋል ናት አረጋግጠናል በጣም አዘግኝ ነው በቃ በጣም በሚያስጠላ ሁኔታ ግድታቸውን እየቆረጡ ሰዓት ላያቸው እያነደዱ በቃ በጣም ቤንዚለላቸው እያከፈከፉ ነው ያቃጠሏቸው። እዛው አጣየ ከተማ ውስጥ ነው? አጣየ ከተማ
ዛሬ ሚያዚያ 8 ቀን ነው ይሄ ይሆን ያለው። በጣም አሳዘኝ አሳዘኝ። እኔ ህዝቡ ከአሁን በኋላ እንጃ ተመልሶ እዛ ቦታ ላይ መግቢያ ያለው አይመስለኝም። አሁን ቤቶች በጣም እየተቃጠሉ ነው። አቤቱም ግን የሚደርስልን መንግስት ያለም አይመስለን። የት የት አካባቢ ነው አሁን እየተቃጠለ ያለው? ያው 8 ሰዓት ነው አሁን እየደወለ እየተደዋወልን ያለ ነው። እስካሁን ድረስ ያው ያልበረደም ተኩስም አለም የሚል ነገር አንስታችኋል። ቤትም ቃጠሎም እንደቀጠለ ነው ብላችሁናል። እና የትኛው መስመር አካባቢ ነው አሁን እንደዚህ አይነት የተደራጀ ቃጠሎና ዝርፊያ እየተፈጸመ ያለው ግድያ እየተፈጸመ ያለው? በአጣየ ሆነ አጣየ ላይ ከአስተዳደር እስከ ቅዳሜ ገበያ ሆስፒታል አለ በማዶ በእንትን አካባቢ ጤና ጣቢያው እዛ አካባቢ በቃ ዞሮ አንዳንድ እንትኖች በቃ የአማራ ቤት በሞላ እየተመረጠ እየተቃጠለ ነው። እና ማዕከሎች የመንግስት እንትኖችም እየተቃጠሉ ነው። የመንግስት ተቋማት ተቋማቶች ምናምን እያቃጠሉ ነው ያሉ። አሁን አስተዳደሩ መቃጠሉን አረጋግጣችኋል? አስተዳደሩ በቃ አሁን ሲነድ እዛ ቦታ ላይ በቃ ሲነድ እየታየ ነው። የአጣየ ከተማ አስተዳደር ነው አይደለ? ለመከላከል እየተደረገ ያለው ጥረት ምንድን ነው የሚመስለው? አሁን መከላከያም አለ ልዩ ኃይልም እንደገና ፌዴራል ፖሊስም የሚል ነገር አንስታችኋል። እና እዛ ያለው ሚሊሻው ምንም በጋራ ሆኖ ምንድን ነው አሁን ያለው ችግር? የግብአት ነው የሰው ኃይል ነው? ከአቅም በላይ የሆነባቸው እንትኑ መከላከያው ሙሉ ለሙሉ ለቋል ማለት ይችላለሁ። ያሉት መከላከያ ከእነሱ አልፎ ነው እነሱ አፏቸው ከተማው ገብተዋል። እዚህ ልደታ የምትባላለች ከልደታ በላይ ተራራ አለች ጃራታ የምትባል እሺ፣ እዛ ላይ ዲሽቃ ያዙ መከላከያዎች አሉ። እነሱን አልፎ ከተማ ገብተዋል። በቃ አልፎ ወደ ከተማ ገብተዋል እነሱ። አዎ፣ እነሱን አልፎ እነሱ ያሉበትን ቦታ አልፎ ገብተዋል። በቃ ከተማ ሙሉ ከተማን ተቆጣጥረዋል። ሙሉ ከተማዋን ተቆጣጥረዋል ማለት ይቻላል? አዎ፣ ሙሉ ከተማዋን ተቆጣጥረዋታል። እዛው ያለው የጸጥታ መዋቅርስ ለመከላከል እያደረገ ያለውን እንቅስቃሴም ኦልሬዲ ተሸንፏል አይነት ነገር ነው እኮ እየነገሩ ነው ያሉት። ከተማዋን መቆጣጠር ማለት ተኩስ የተኩስ ልውውጥ ሊኖር አይችልም። ተቆጣጠሯት ማለት ተቆጣጠሯታል ማለት ማለት ነው። ያልተቆጣጠሩት ከሆነ የተኩስ ልውውጥ ይደረጋል ማለት ነው። በርቀት አሁን የተኩስ ልውውጥ ያለው በርቀት በቃ የመተጌስ ድምጽ ነው የሚሰማው በርቀት። ከተማ ውስጥ አሁን ቀጥ ብሏል። በቃ ይሄ ትናንሽ መሳሪያ ልውውጥ የለም አቁሟል። አሁን ባለው ሁኔታ ከቀኑ 8 ሰዓት ነው አሁን እያወራን ያለ ነው። እሺ፣ እና ተቆጣጠረዋታል ማለት ምንድን ነው? ይሄን እንደዚህ ማለት የቻሉበት ከርቀቱ ነው? አካባቢውን እንዳይወጣ እንዳይገባ ተቆጣጥሮታል ለማለት ነው ወይስ ከተማ ውስጥ ገብተው ህዝቡ ማለት ነው ሙሉ ለሙሉ ስለወጣላቸው እነሱ አሁን ቃጠሎ ላይ ነው ያሉት፣ እያቃጠሉ ነው። ይሄን ተኩሱን ትተው የማቃጠል ስራ ነው አሁን እየሰሩ ያሉት። ምክንያቱም ሰው እዛ ያለው መከላከያውና ልዩ ኃይሉ ስለመከላከል ጥረት አያደርግም? ልዩ ኃይሉና የፌዴራል ፖሊሱ ማለት ነው። ጥረት እያደረጉ ነው፣ በወዲያም በወዲህም እየተሯሯጡ ነው ያሉት እነሱ መከላከያና ልዩ ኃይል። ግን ከበድ ብሏቸዋል? ከብዳቸዋል። አሁ እነሱ የሚችሉት አይመስለኝም፣ በጣም ከባድ ነው። ወደ ካራቆሬ መስመር ያለው ሁኔታስ እንዴት ነው? ካራቆሬ ላይ አሁን የሆነ የተኩስ ድምፅ አለ። ተኩስ እነሱ ምልልስ ላያረጉም የሆነ የተኩስ ድምፅ ይሰማል በርቀት። ምን መልእክት ታስተላልፋላችሁ? እስኪ እንግዲህ የአጣየ ከተማ ነዋሪ ነዎት እና ያለውን ሁኔታ እንግዲህ እየነገሩን ነው። እጅግ በጣም አሳሳቢ ነው እየሆነ ያለው ነገር። እጅግ በጣም በተደራጀ እናም የቡድን መሳሪያ ዘመናዊ መሳሪያዎችን ሁሉ ታጥቆም ያው ሀገር ለማፍረስ እና ለማተራመስ አቅዶ እየሰራን ያለው ንጹሐንን እየጨፈጨፈ ነው። ሀብት ንብረት እያወደመን ያለው ተቋማትን የመንግስት ተቋማትን ሁሉ እያቃጠለም እየዘረፈ መሆኑን ነው እንግዲህ ቀደም ሲል እርስዎም የገለጹልና፣ እስኪ መልእክት ያስተላልፉ። ስላለው ሁኔታ መልእክት ያስተላልፉ። እሺ፣ እኔ ለወደፊት ምን አይነት እንትን ጸጥታ ይፈጠር አላውቅም። ሰላማችንም በጣም እየጠፋ ነው። ከአሁን ከሶስት አራት ያልበለጠ አራት ጊዜ አምስት ጊዜ የሆነ ተኩስ እየተደረገባት ነው እዚች ከተማ ላይ። እኔ ከአሁን በኋላ እኔ እንጃ ብቻ፣ ህዝቡም የሚረጋጋም አይመስለኝም። በቃ ንብረቱም ጠፍቷል፣ ወድሟል። በቃ ከአሁን በኋላ የት እንደሚፈስ ራሱ አላውቅም። እና በጣም አዝናለሁ፣ በጣም ነው የሚያሳዝነው። የሰው ልጅ እነዚህ በቢሎ እና በሳት እንትን እየተባለ በጣም ከባድ ነው። ተቋማቶችን እንትን ብለዋል። ሰው ህዝብ ሲጀምር ተመልሶ እዛ ቦታ ላይ
በቃ የማውደም ነው። አሁን አጣየ ከተማና አካባቢውን የማውደም ስራ ነው እየተሰራ ያለው ማለት ነው። አጠቃላይ ለማውደም ነው አላማቸው፣ እቅዳቸው አጥፍቶ የመጥፋት አይነት ነገር ነው የሚመስለው። በቃ ምንም እንትን የላቸውም። በቃ የሚገርም ነገር ጥይት እንኳን ተው ተብለው ባንዲራ እንኳን ቢጠቀል እየዘለሉ ነው የሚገቡት። በጣም እየጮ ምናምን ባንዲራችን ተሰቅሎ ምን ብሎ የኛ ሰው አክብሮ ምንደው አልፎ ጣምቶ እያለ ምንም እነሱ እየዘለሉ እያሉ እየተኮሱ ጥይት እየተኮሱ ገቡ። በቃ እንዳለ እና በጣም የሚያሳዝን ነው። በቃ የሚያሳዝን እና ምን አይነት አውሬ እንደገባብን አላውቅም። እስኪ መልእክት ያስተላልፉ መልእክት ያስተላልፉ። አንድ ግለሰብ ማለት አንድ በብሔር የመጣ ነገር አይመስለኝም። ይሄ በቃ የመንግስት እጅ ሁላ ያለበት ነገር ይመስለኛል። እና ለማንቸውም በጣም አዝናለሁ። እንግዲህ ታረብልን አርጉልን፣ እናንተ መልእክታችንን አስተላልፉልን። በጣም አዝነናል። በቃ ህዝቡ እያለቀሰ ነፍሰ ጡር እያስወረደች በየመንገዱ ነው ያለችው እና የሚያሳዝነው በጣም እናመሰግናለን። እንግዲህ ተጨማሪ ኃይል አካባቢው ላይ አስፈላጊ መሆኑን ነው የሚያመላክተው ከእርሶ ንግግር የተረዳነው ነገር። እርሶ ያው ብዙ እንትን ባይሉትም ተጨማሪ ኃይል ያስፈልጋል። መከላከያ የሚሆን የፌዴራል ፖሊስ፣ ሌላውም ልዩ ኃይሉ የሚሆን የተደራጀ እና ተጨማሪ ኃይል እስካልገባ ድረስ ከተማዋ ላይ አደጋ፣ አሁንም ከዚህ በላይ አደጋ አንጃቧል ነው። ጥቃቱ እየተፈጸመ ያለው የማጥፋትና የማውደም አይነት ነገር ስለሆነ አዳሩን እና ሁኔታውም እጅግ በጣም አሳሳቢ መሆኑን ነው እንግዲህ ከእርሶ ንግግር የተረዳ ነው። እንግዲህ እናደርሳለን። በጣም እናመሰግናለን። ሰላም ሁኑ። እሺ፣ እናመሰግናለን። ቻው።